ድሞ በተፈጥሮ ውበት ተከቦ የነበረውን የወንጭ ደንዲ አካባቢን በልዩ ጥበብና ስራ በማልማት ውበቱንና መስህብነቱን ከፍ በማድረግ የተሰራው የኢኮቱሪዝም ስራ ዛሬ ፈጻሚውን አግኝቶ ሲመረቅ ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ፕሮጀክቱ ያሰብነውን በተግባር እንደምናውል ያው ማሳያ ነው ብለዋል ስራው የሀገርን ገጽታና ተጠቃሚነትን ከሚቀይሩ ፕሮጀክቶች መካከል አንዱ ነው ያሉት ጠቅላይ ሚኒስትሩ በአካባቢው ላሉ ከተሞች ይዞ የመጣው የመልማት እድልም ከፍተኛ ነው ሲሉ ተናግረዋል ሀሮ ወንጪ ሀሮ ደንዲ ወሊሶ አምቦ ሐሮ እንጪ ሀሮ ደንዲና ወሊሶን ወደ አንድ ከተማነት ልናምጣቸው ይገባል ይህን ለማድረግ ትልቅ ስራ አይፈልግም መንገድ ተሰርቷል መብራት ተዘርግቷል የውሃ መሰረተ ልማት ተጠናቋል በተመረጡ ቦታዎች ላይ ባለ ሀብቶቻችን 15 ሆቴሎችን መገንባት ከቻሉ ትልቅ ከተማን ፈጠርን ማለት ነው ይህንውን ለማድረግ የኦሮሚያ ክልል መንግስት ከባለ ሀብቶች ጋር እንደሚሰራ ትልቅ እምነት አለኝ ይህን በማድረግ ብልጽግናን እውን ማድረግ ይኖርብናል በትንሽ ነገር ተደስተን ትልቁ ራያችንን እንዲሁም ወደ የሚጠብቁንን ትልቅ ስራ መዘንጋት እንደሌለብን አድራ ማለት ፈልጋለሁ ጆሌ ኦሮሚያ ግጌ አማናችን በርባደ በወንጭ ዳንዲ ኢኮቱሪዝም ፕሮጀክት ስር የተሰራው ስራ ለህዝባችን ያደረግነው እጅግ ሲበዛ ትንሹ ነገር ነው ያሉት ጠቅላይ ሚኒስተሩ የወንጭ ፕሮጀክት አምላክ ባደለን ውብ ተፈጥሮ ላይ ብሔር ብሔረሰቦች ሀብትና ላባቸውን በማፍሰስ የተሳተፉበት በተጨባጭ የመደመር ሳቤ የተገለጠበት ስፍራ ነው ብለዋል ዋቀዮ ለቺ በሬዳ ዋን ታይቶ የማይጠገብ ተፈጥሮን አደለን ኢትዮጵያውያን ደግሞ ገንዘባቸውን ለግሰውናል ይህ ፕሮጀክት በኦሮሞ ህዝብ ገንዘብ ብቻ አልተሰራም ፕሮጀክቱ ተጀምሮ እስኪጠናቀቅ የሰራውና ያሰራው ከትግራይ ክልል የመጣው ዶክተር አብርሃም በላይ ነው መደመር ማለት የትም ብትወለድ የትም ብታድግ በገንዘብህ በእውቀት ሀገርህን መለወጥ እንደሚችል ወንጪ ማሳያ ነው ሆምነኬቲን ያደኬቲን ብየኬ በሬቹ ደንደ ውይቹን በወንጪ የተሰራው ስራ ተደምረን ካልሆነ በኔ ብሔር በኔ ክልልና በኔ ሃይማኖት ብቻ በሚሉ ወሳቢዎች ሀገር ማስቀጠል የማይቻል መሆኑን የምንረዳበት ነውም ብሏል አነቆፋን ናንሁ ቆፋን ሰኚሁ ቆፋን አመንታው ቆፋን ብየከን ሳንደመር ለእኔ ብቻ በእኔ ብሔር ብቻ በእኔ ክልልና በእኔ እምነት ብቻ በሚል ሳቤ ሀገርን ማስቀጠል አይቻልም የኦሮሞ ህዝብ አቃፊ ነው ከሁሉ በላይ ደግሞ የዚህ አካባቢ ማህበረሰብ ለኢትዮጵያ አንድነት ትልቅ መስዋዕትነት የከፈለ ነው መንግስትና ስርዓትን በቅርበት የሚያውቅ ለመንግስትና ለሀገር መድማትን የሚያውቅ በርካታ የቁርጥ ቀን ጀግና ልጆችን ያፈራ ማህበረሰብ ነው ነገር ግን መንግስት በቂ ትኩረት ሰጥቶት አያውቅም ከዚህ አካባቢ ብዙ ነገር ነገር መማር እንችላለን ስለ ስርዓት ስለ መንግስት ስለ አንድነትና ስለ ውበት እንዲሁም ውበትን ጠብቆ ማቆየትን እንማራለን ሚጠግነሞቲክሰኒ ገቹ ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመርነውን የብልጽግና ጉዞ እናስቀጥላለን ኢትዮጵያ ያላትን ጸጋ እንመለከታለን የተመለከትነውን ደግሞ ተደምረን እንፈጽማለንም ብለዋል በውጭ ለሚኖሩ ለሁለተኛ ትውልድ ዲያስፖራ የቀርበውን ጥሪ ተከትሎ ወደ አገር ቤት ለገቡና እየገቡ ላሉ እንግዶች ጠቅላይ ሚኒስትሩ ምስጋናቸውን አቅርቧል ረአልታ ከነጀቱ ሽመልስ ገራ አልታን የሚሰራው ሽመልስ ይባላል እሱ ኦሮሞ ነው ደቡብ የሚሰራው ሀብታሙ ይባላል እሱም አማራ ነው ኦሮሚያ የነበረው ወንጭን የሰራው አብርሃም ይባላል ትግራዋይ ነው መደመር ይሄ ነው በዚሁ እንቀጥላለን ማለት ነው ሁለተኛው ትውልድ ዲያስፖራ ጨበራን ባስመረኩ ጊዜ ጥሪ ያቅርቤላቸው ነበር ብዙዎቹ ወደ አገር ቤት መጥተዋል እነርሱን ማመስገን ይፈልጋለሁ ቀሪዎቹም ሀገራችሁን አታውቋትም ኑ ኤዋት ባህልና ታሪካችሁን አታውቁም ኑ ከማንነታችሁ ተዋውቁላለሁ ከዚያ በኋላ አሻራን ለማኖር ለመተቸትም ለማድረግም ይጠቅማቸዋል ላለውም ዲያስፖራ የአካባቢው ማህበረሰብ የተፈጥሮ ሀብቱን ጠብቆ በማቆየቱ ምስጋና ያቀረቡት ጠቅላይ ሚኒስትሩ የተፈጥሮ ሀብቱን ጠብቆ እንዳቆየ ሁሉ ሰላሙን እንዲያስጠብቅና በክልሉ ህዝብ ስም የሚታገሉ ኃይሎች የህዝቡን ጥቅም ከሚጎዱ እንቅስቃሴዎች እንዲታቀቡ ጥሪ ያቀርቧል ነምኒ ወንጪ ጋፈጀሉ ሀተሙ ያደታናን ዱ ያደሙታናን ሰው ወንጭን ሲያስብ መሰረቅን መሞትን የሚያስብ ከሆነ እዚህ መጥቶ ከአርሶ አደራችን የሚገዛውን ገዝቶ የሚሰጠውንም ሰጥቶ እንዳይሄድ ይሆናል ወንጭም እንዳሰብነው አይሆንም ለዚህም የአካባቢያችሁን ሰላም ማስጠበቅ ቀዳሚ ተግባራችሁ መሆን ይኑ ተጠቅበታል በኦሮሞ ህዝብ ስም የምትታገሉም ከእኛ ጋር ውድድር እል ፉክክርና ትግል ልትገጥሙ ትችላላችሁ ያችግር የለውም ነገር ግን አንድን ሰው በመግደልና የመኪና እንቅስቃሴን በመገደብ ፖለቲካዊ ትግል ማድረግ እንደ ወንጭ አይነት የልማት ፕሮጀክቶችን የሚያስተጓጉሉና የሚያቆሙ መሆናቸውን ልትገነዘቡ ይገባል ትግላችን የህዝባችንን ጥቅም የሚጎዳ እንዳይሆን ልንጠነቀቅም ይገባል ቀብሶ ወሊኒ ኡመተ ኬኝ ከሚሉ አከንጎኔ